ቀን ሲያገኙት ደናቸው ተመልሶ ያዩም ይርሳሉ እንደ ባዳ ሰው ይከዳሉ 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 አላውቅም ይላሉ። አንተ ግን አንተ ሁነህ አንተ ግን አንተ ሁነህ ያው ነህ ያው ነህ ያው ነህ ቃልከዳንህን የማትራፍ እለት እለት የምታድስ እቅድህም እንኳን የማትረዳ በችግር ደራሽ የምትረዳ ባለውለታ ተመስገን ጌታ። ብቻ ዘመዴ ነበሩ አንተማ እያሉ ሲያከብሩ የኖሩ እግዘው ሲታታ ከቆን ተለዩ እንደማያውቅ ሰው አይተው እንዳላዩ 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 አለፉ እያዩ። አንተ ግን አንተ ሁነህ አንተ ግን አንተ ሁነህ ያው ነህ ያው ነህ ያው ነህ ከዳንህን የማትራፍ እለት እለት የምታድስ እቅድህም እንኳን የማትከዳ በችግር ደራሽ የምትረዳ ባለውለታ ተመስገን ጌታ። ጎለበት የምቅር ነው ደግሞም ስምችለት የምርቅ ነው አይተ እንደማያ የማታልፍ አንተ ግን ሁልጊዜ ከጎነነ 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 የምመስያለ። አንተ ግን አንተ ሁነህ አንተ ግን አንተ ሁነህ ያው ነህ ያው ነህ ያው ነህ ከዳንህን የማትራፍ እለት እለት የምታድስ እቅድህም እንኳን የማትከዳ በችግር ደራሽ የምትረዳ ባለውለታ ተመስገን ጌታ። የፍቅር ቃል ከዳን የማታፈርስን ብናሳዘን እንኳን እንደ አይኔ ብለን ተጠበቀናል ሁለታ ብዙርም ልዩነ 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 አቻ የለለ። አንተ ግን አንተ ሁነህ አንተ ግን አንተ ሁነህ ያው ነህ ያው ነህ ያው ነህ ከዳንህን የማታፍር እለት እለት የምታድስ እቅድህም እንኳን የማትከዳ በችግር ደራሽ የምትረዳ ባለውለታ ተመስገን ጌታ። የዘላለም ፍቅር ይወደድከን የዘላለም አባት እግዚአብሔር ሆይ ስለበዛልን ምህረት ስለበዛልን ቸርነት ስለበዛልን በጎነት ሁሉ ክብር ለዘላለም ላንተ ይሁን። እግዚአብሔር አባታችን ሆይ ዛሬ ደግሞ በጤናና በሰላም ጠብቀ በህይወት ተገኝተን
ከክፉ ሁሉ ባንተ ተጠብቀን የዘላለምን ህይወት ወደ ዘላለም ህይወት የሚመራውን ቃልን ልንማር ስንቃችንን ልንሰነቅ በዚህ ምሽት ደግሞ በእግሮች ስር ተቀምጠን ካንተ መመጣልንን በረከት ልንቀበል ጤናና ሰላምን ስለሰጠን ክብር ላንተ ይሁን። እግዚአብሔር አባታችን ሆይ በእውነቱ አንተ ትልቅ አምላክ ነህ። ትልቁ ዋጋ ከፍለህልናል። ከሞት ወደ ህይወት፣ ከጨለማ ወደ መደነቅ ብርሃን፣ ከጥፋት ደግሞ ጌታ ኢየሱስ ሆይ የዘላለምን ህይወት ከምንቀበልበት ካንተ ዘንድ እንድንገኝ ይሄንን የተባረከና የተለየ ጊዜ ስላዘጋጀልን ክብር ላንተ ይሁን። የዘላለም አባት እግዚአብሔር ሆይ ስለ ምህረት፣ ስለ ቸርነት፣ ስለ በግዛልን ታላቅነት ሁላችንም ተናግረን መጨረስ አንችልም። በምንም ቋንቋ ያንተን ደግነትና መልካምነት ልንገልጽ አንችልም። ከምንል በላይ ከምናውቅ በላይ ዓለም አዋቂዎች፣ ሳይንቲስቶች ከሚያውቁ በላይ ታላቅ አምላክ ነህና እንደገና ያንን አምላክ ስሙን ልንጠራ እድለኞች ስላደረከን ክብር ላንተ ይሁን። የዘላለም ወዳጃችን ሆይ ደሞ ዛሬ በዚህ ቤት ልክ ሳምንቱን ሙሉ ስትባርከን ስትናገረን በድንቅ በመካከላችን ስትመላለስ እንደነበር ሁሉ የዘላለም አባታችን ሆይ ዛሬ በዚህ ምሽት ደሞ ስትናገረን በደካማ በብላተና በአበኔዘር ደሞ አልፈይ ለእያንዳንዳችን በረከት ስታፈስልን እሱም አንደበቱን በመንፈስ ቅዱስ እንደ ኤርሚያስ እንድትነካው ካንተ ተቀበለውን ለኛም ለራሱም የሚሆነውን ከሱ አልፈል ያንዳንዳችንን የምትናገርን ቃል በተከፈተ አይምሮ በተከፈተ ልብ በተከፈተ ጆሮ ሰምተን በስራ ላይ የምናው ልጆች እንድታደርገን እንጸልያለን። የዘላለም አባት እግዚአብሔር ሆይ ዛሬ በዚህ ምሽት እግሩ ወደዚህ ቤት የገባን ልጆች አንዳችንም ሳንባረክ አንዳችንም አይኖቻችን ሳይከፈቱ ልቦቻችን በቃሊ ሳይታደስ እንዳንወጣ እግዚአብሔር ሆይ በዚህ ቤት የገባን ብቻ ሳንሆን በአለም ዙሪያ ይሄንን ፕሮግራም የሚከታተሉ የሚሰሙ ሁሉ አባክን አባታችን ሆይ ወዳንተ የሚያቀርብ ቃል ወዳንተ የሚያስጠጋን ችግሮቻችንን አስወግደን ካንተ ጋር የሚያጣብቀን ቃልን ከሰማይ ትልክልን ዘንድ ፍቃድ ይሁን። የዘላለም አባታችን እግዚአብሔር ሆይ በእውነት በዚህ ቤት በስጋና በደም የተዘጋጀውን ሳይሆን በመንፈስ ቅዱስ የተቀመመው ቃልህን ሰምተን ወደ ህይወት እንድንጓዝ እንድትልክልን እንጸልያለን። ስለ ሁሉም ነገር ክብር ላንተ ይሁን። የዘላለም አባት እግዚአብሔር ሆይ እንግዲህ ደግሞ በፊታችን ያለውን አዲስ ዓመት ልንቀበል ጥቂት ቀርቶናል። አባታችን ሆይ ለዘመናት አዲሱን ዓመት በአሮጌ ማንነት ስንቀበል በከንቱ እያለፍ እሱም ጥሎን ሲያልፍ እኛ እዛው ሆነን ያለ ለውጥ ዘመናትን አስቆጥረናል። አባታችንና ወዳጃችን ሆይ ዘንድሮ ግን በፊታችን ያስቀመጥክልንን ዘመን እንድንሰራበት አንተ ትልቁ አባታችን የጦር መሪያችን እንድትሆን የዘላለም አባት እግዚአብሔር አዝማቻችን ቀዳሚያችን አዋጊያችን እንድትሆን እኛ ደግሞ ለጦር የሚያስፈልገን ለሥራ የሚያስፈልገን ለዘመቻችን የሚያስፈልገን ጽድቁ ልብስ እንድንለብስ ቃልህን እንድንታጠቅ እንድትረዳን እንጸልያለን። የዘላለም ቅዱስ እግዚአብሔር ሆይ እባክን እንዳለፈው ዘመንን በመቁጠር ብቻ እድሜያችንን በከንቱ እንዳናጠፋ የምንሰራበት ወንጌልን የምንዘራበት በዲያብሎስ ላይ የምንሰለጥንበት በእውነቱ ስራይን የምናፋጥንበት የወዳጃችንን የክርስቶስን መምጫ የምናፋጥንበት ዘመን እንደሆነልን እንድትረዳን እንጸልያለን። መምጣታችን ቃልቀረ መጠራታችን ቃልቀረ በእውነት ስራችንን በታማኝነት ሰርተን ፍቃድህን አገልግለን ወንጌልን ሰብከን ለዓለም ብርሃን ሆነን ብርሃን የሆነውን ኢየሱስን መስክረን ተናግረን መምጫህን እንድናፋጥን አንተ እርዳን። የዘላለም ወዳጃችን ኢየሱስ ሆይ ደግሞ ስለ ምድራችን እንጸልያለን። ከተማን እግዚአብሔር ካልጠበቀ ጠባቂ በከንቱ ይዳክማል ይላል የእግዚአብሔር ቃል። የዘላለም አባት እግዚአብሔር ሆይ በምድራችን እየሆነ ያለውን አንተ ታያለህ። እኛ ከምናውቀው በላይ
ከምንሰማው በላይ ከምንረዳው በላይ አንተ በሰማይ ላይ ሆነ በዩኒቨርስ ሁሉ በመድራችን በአገራችን የሆነውን ያለውን ነገር የምታውቀው አምላክ እባክን ኢየሱስ ሆይ በመድራችን ያለውን ችግር ታስወግድ ዘንድ ጣልቃ ትገባ ዘንድ የወንድማማቾችን እልቅት ጌታ ኢየሱስ ሆይ ታስቆም ዘንድ ላንተ ይቻልሃል። ለዓለም የማይቻለው ለአዋቂዎች ለሳይንቲስቶች እናውቃለን ለምሉት ለማይቻል ላንተ ግን ይቻልሃልና በሰማይ ያለህ አባታችን ሆይ በዚህን ሰዓት የሆነው ያለውን ጣልቃ ገብተህ ነገሮቹን ታስተካክል ዘንድ ፍቃድ ይሁን። አንተ በቃ ካልክ ቁም ካልክ የማይቆም የለም የማይበቃ ነገር የለም። ላንተ ባይሩ ይታዘዛል። ላንተ ጌታ ኢየሱስ አንበሳው ይታዘዛል። እሳቱ ይታዘዛል። ሙታንም ይታዘዙልሃል። የሰማይ አምላክ እባክን ስለ ምድራችን ስለ አገራችን ስለ ዩኒቨርሳችን ላንተ እንሰጣለን። በመታውቆ በማድረግ በመትችለው ሁሉ እንድትገባልን እንጸልያለን። የዘላለም አባት እግዚአብሔር ሆይ በእውነትኛም ደግሞ አጥያታችን በስተዋል መተላለፋችን በስተዋል ቃልህን በማንበባችን እግን ባለመከታላችን አንተን በማሳዘናችን ብዙ ችግሮች እየደረሱብን ነው ደርሶብናልም። እግዚአብሔር የዘላለም አምላክ ሆይ ቃል ሰጥተናል። በስሜ የተጠራው ህዝቤ ስሜን ብጠራ ወደ እኔ ብመለስ እኔ አጥያቱን ይቅርላለሁ ጸሎቱን እሰማለሁ ምድሩን እፈውሳለሁ ብለሃል። አንተ ለቃልህ ታማኝ የሆንክ አባት ስለሆንክ ስለ ምድራችን ስለ ህዝባችን በፊት ስናስቀምጥ እባክን ፈጥነህ ትደርስልን ዘንድ ፍቃድ ይሁን። ስለ ሁሉም ነገር ክብር ለአንተ ይሁን። የዘላለም አባት እግዚአብሔር ሆይ በዚህ ቤት የምደረገው አገልግሎት ለክብር እንድሆን እኛም ልጆች ደግሞ በዚህ በረከት ተገኝተን ለህዝቢ ደግሞ እንደገና በረከቱ የሚሆን እንድንችል ጸጋህን አብዛልን። ዘማሪዎችን ባርክ፣ አገልጋዩን ባርክ፣ ሁላችንን ባርከን ሳንታደስ ሳንፈወስ ሳንቀየር ከዚህ ቤት እንዳንወጣ በክርስቶስ ኢየሱስም ለእያንዳንዳችን ቃልን እንደገና ትልክና ትፈውሰን ዘንድ ፍቃድ ይሁን። እስከ መጨረሻው አትለየን። ለመምጣቴ አዘጋጀን። ስትመጣ ሁላችንም በቀኝ እንድንሆን አርዳን። ስለ ተወደደው ልጅ ስለ ክርስቶስ ኢየሱስም ብለህ ስማን። አሜን። እንደምን አመሻችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም ደግሞ እንዲህ ባለ ያማረ ሁኔታ እንድንገናኝ የሱ ፍቃድ ስለሆነ ለዚህ ጊዜ አድርሶናል። እግዚአብሔር አምላካችን እናመሰግናለን። ስለሰማነው መልካም የሚያነቃቃ መዝሙር እግዚአብሔር የተመሰገነ ይሁን እንላለን። ዛሬ ቀጣዩን ሐሳብ የምንመለከት ይሆናል። ትላንት እንደተባባልነው በዛሬው ቀን የምናየው ሐሳብ ርዕስ የዱራው ትዕይንት በሚል ይሆናል። እግዚአብሔር አምላክ እንደሚያስተምረን እምነቴ ነው። እኛም እግዚአብሔርን እንጠይቀው። እግዚአብሔር ሆይ ምን ታስተምረኛለህ? ለኔ ምን አለ የምትሰጠኝ? አንድም ሳላጣው እንደወጣ እርዳኝ ብለን እንድንጸልይ አደራ ልላችሁ ፈልጋለሁ። ተወሰነ ጊዜ በጽሞና እንሆናለን። ክብር የሚገባ ሁሉን ቻይ አምላክ ስለዚህ ምሽት ክብር ምስጋና ላንተ ይሁን። ሁላችንንም በብዙ የምንዝል የምንደክመውን ክንድህ እያገዘ ፍቅርህ እያሞቀ ከምንስትበት እየመለሰ ዛሬም በቤትህ የምንገኝበት ልዩ እድል ስለሆነልን ስላገኘን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ዛሬም ወደዚህ መምጣታችን ካንተ ለመስማት ነው። አምላኬ ጌታዬ ከአንተ የሆነውን ቃልህን እንድትሰጠን እንድትገስጸን እንድታስተምረን እንማጸናሃለን።
ሰው ሰውን ይሰብራል፣ መንፈስ ግን ሰውን ይጠግናል። የሚጠግነው መንፈስህ፣ የሚለውጠው መንፈስህ በእያንዳንዳችን ልብ ላይ ቃልህን እንዲያትመው፣ እውነትህን እንዲያትመው እንማጸንሃለን። በዚህ ቦታ ያሉት ወገኖች ሁሉ እኔም እዚህ የቆምኩት በዙፋንህ ስር ነን። ማንም በላይ ማንም በታች የለም። በደምህ አንጻር አቻነንና አንተው አስተማሪ ተገኝተህ ስትሞርደን ስትገስጸን እንድንሰማ እንድታግዘን እንጸልያለን። ጊዜውን ሰዓቱን ሁሉን ነገር ላንተ ሰጠንህ። በጌታ በኢየሱስ ስም አሜን። በስነ ጥበቡ ዓለም አንድ ቃል አለ። እሱም መቼት ይባላል። መቼት የምንለው ቃል ከሁለት ቃል የተፈጠረ ነው። መቼና የት ከሚለው የመጣ ነው። ስለዚህ በዛ በስነ ጥበቡ አንድ ጽሑፍ ሲጻፍ ወይም አንድ ነገር ወይም ሲቀረጽ ሊሆን ይችላል፣ መቼ ነው የት ነው የሚባለው መረጃ ያስፈልጋል። በዛም ተንተርሶ አይ ይሄ ድሮ ነው ይባላል፣ ወይም አይ ይሄ በጣም ሩቅ ቦታ የተደረገ ነው ተብሎ መቼና የት የሚለው መቼት በሚለው ይጠናል። ዛሬ እያየን ልናያለውን ክፍል መቼቱን ብንመለከተው፣ መቼ የሚለውን ብንጠይቅ የዛሬ 2608 ዓመት በፊት የተከናወነ ክስተት ነው። የዛሬ 2608 ማለትም በ587 ዓመት ዓለም የሆነ ክስተት ነው። ስለዚህ እጅግ ሩቅ ነው። የት የሚለውንም ስንመለከት አሁን እኛ ካለንበት ከአዲስ አበባ ቢለካ 4700 ኪሎ ሜትር ይርቃል። ስለዚህ መቼውንም የቱንም ስናየው በጣም ከኛ የራቀ ነው። ነገር ግን የእግዚአብሔርን ቃል ለየት የሚያደርገው አለማርጀቱ ነው። ሁልጊዜም አዲስ፣ ሁልጊዜም ለምለም፣ ሁልጊዜም የሚያስተምረው፣ ሁልጊዜም የሚገስጸው መልእክት አለው። ርቀቱ ትኩስነቱን አያበርደውም። ሩቅ ዘመን መሆኑም አዲስነቱን አይሽረውም። እግዚአብሔር ቃል ዛሬም ሊያስተምር ሊያስተካክል ስንቅ ሊሆነን ይቻለዋል። ንጉሥ ናቡከደነጾር ስልጣኑን ከአባቱ ከናቡፖላዛር ከተባለው አባቱ በ605 ዓመተ ዓለም ተረከበ። ከዛን ጊዜ በኋላ የባቢሎንን መንግስት በስልጣኔ ጥግ ላይ በእድገት ከፍታዋ ላይ እንደ ሰቀላት መጽሐፍ ቅዱስም ያምናል ይናገራል፣ ታሪክም ይናገራል። ታዲያ ናቡከደነጾር በአሁን ዘመን ኢራቅ የምትባለዋን አካባቢ ላይ ያለች ከተማ ነበረች ባቢሎን። ግዛቱን ለማስፋፋት ወደ ሌሎች ከተሞች ጦሩን መላክ ጀመረ። ይጠቀምበት የነበረው ዘዴ የመጀመሪያው በጸባይ ይጠይቃል፣ እጅ እንዲሰጡ። እምቢ ካሉ ደግሞ ወደ ኃይል ይሄዳል። ታዲያ የእሱ ወጥመድ ውስጥ የገባችው አንዷ ከተማ ይሁዳ ወይም ኢየሩሳሌም ሆነች። በዚህ ጊዜ በሰላም እጅህን ስጥ የሚል መልእክት በወቅቱ ለነበረው ለአይሁድ ንጉሥ ሴዴቅያስ መልእክት መጣለት። በዚህ ጉዳይ ላይ እግዚአብሔር ምን ሐሳብ አለው የሚለውን ጥያቄ ሲጠየቅ ኤርምያስ ምዕራፍ 38 ላይ እንደምናገኘው እግዚአብሔር በኤርምያስ በኩል እንዲህ ብሎ ነገረው ለንጉሥ ሴዴቅያስ፣ እጅህን ስጥ፣ በሰላም እጅህን ስጥ፣ ከተማዋም አትፈርስም፣ ብዙ ሰውም አይሞትም፣ እባክህ እጅህን ስጥ አለው። ንጉሥ ሴዴቅያስ ግን የእግዚአብሔርን ድምፅ ሊሰማ አልቻለም። ንጉሥ ናቡከደነጾር በተቆጡ ወታደሮቹ ይሁዳን ተቆጣጠራት፣ በኃይልም ያችን ከተማ አወደመ፣ ቤተ መቅደሱን አፈረሰው። በንጉሥ ሰለሞን የተሰራውን ቤተ መቅደስ ሙሉ በሙሉ አፈረሰው።
በሚያሳዝን ሁኔታ የእግዚአብሔርን ታቦት እንደ ተራ ቁም ሳጥን ተሸክመውት ሄዱ። እንደምናስታውሰው ባንድ ወቅት የእግዚአብሔር ታቦት ፍልስጤም ወርሶት ሄዶ ያንን ታቦት ከዲያጎን ጎን ከፍልስጤሙ ጣዖት ወይም አማልክት ጎን ከዲያጎን ጎን ሲያረጉት ያ ጣዖት በታቦቱ ፊት ወደቀ ይላል። በዚህ ጊዜ ፍልስጤማውያን ፈርተው ይሄን ታቦት ወሰድልን አሉ። ያኔ ያንን ታቦት ተሸክመው ሲመለሱ ኦዛ ታቦቱን ነካው ይላል። ታቦቱን ነካው። እግዚአብሔር ያዘዘው ታቦቱ በአራት ሰዎች እንዲያዝ ነው፣ ከፊት ሁለት ከኋላ ሁለት። እነኦዛ ግን በበሬ ላይ ጫኑት ይላል መጽሐፍ ቅዱስ። እግዚአብሔር ያልፈቀደው በሬው ሲያንገዳግደው ታቦቱን እደግፋለሁ ሲል ኦዛ ተቀሰፈ ይለናል። እግዚአብሔር በታቦቱ ውስጥ ክብሩን አስቀምጦ ነበር። ባቢሎን ግን አይሁድን ለመውረስ በመጣችበት ጊዜ የእግዚአብሔር ክብር ከዛ ቦታ ሄዶ ነበር። እንኳን ታቦቱ ሊቀስፍ ቀርቶ እንደ ተራ ቁም ሳጥን ተሸክመው ሄዱ። የኛ ክብር እግዚአብሔር በእኛ ውስጥ እስካለ ድረስ ነው። ያለበለዚያ የሰይጣን መጫወቻ መቀለጃ ነን። በዛ ታቦት ውስጥ የእግዚአብሔር ክብር ስለሌለ ባቢሎናውያን እንደ ተራቃ እንደ ቁም ሳጥን ተሸክመው ሄዱ። ከተማዋ ፈረሰች። ከተማዋ ፈረሰች። በመጀመሪያ ደረጃ እንድንወስድ የምፈልገው ትምህርት አሁን እያየነው ካለ ነው፣ የእግዚአብሔርን ክብር ከኛ ከሚያነሱ ነገሮች እንጠንቀቅ። የእግዚአብሔርን ክብር ከኔ ሊወስድ የሚችል ነገር ምን አለ? እናስብ። በአዲሱ አቅማዳችን ይህንን ወይን እንጨምር። የጌታን ክብር ከኔ የሚገፍ የሚያነሳ ምን ይሆን? ለሰይጣን መጫወቻ የሚያደርገኝ። ከተማዋን ስትወረስ ብዙ ወጣቶችን ንጉሥ ናቡከደነጾር ብልህ ንጉሥ ስለነበር ሁሉንም ከምጨፈጭፍ የሚጠቅመኝን ጭንቅላት ልውሰድ ብሎ ታዳጊ የሆኑትን ልጆች ከኢየሩሳሌም ማረከ። ከተማረኩት መሃል ስማቸው ጎልቶ በቃሉ የተጻፈ የታተመላቸው አራቱ ዕብራውያን አሉ፤ ዳንኤል፣ ሚሳኤል፣ አናንያና አዛርያ። እነዚህ አራቱ ከተማረኩት ምርኮኞች መሃል ነበሩ። እግዚአብሔር እነዚህ ልጆች ሊጠቀምባቸው ፈቀደ። በሚገርማችሁ ሁኔታ እነዚህ ልጆች ከቤተሰብ ተነጥለው ወደ ባቢሎን ሲሄዱ የ17 ዓመት ልጅ ነበሩ። ታዳጊዎች ናቸው። ነገር ግን በእነዚህ ልጆች ጭንቅላት ውስጥ እግዚአብሔር አርፎ ነበር። የእግዚአብሔር ክብር ከታቦቱ ቢነሳም እግዚአብሔር ክብር ግን በእነዚህ በሚፈሩት ብላቴኖች ላይ አርፎ ነበር። እነሱን ወደ ባቢሎን እግዚአብሔር ሲመራ ባቢሎንን አንድ ትምህርት ሊያስተምራት ፈልጎ ነበር። እግዚአብሔርን የሚበልጠው ማንም እንደሌለ በእነዚህ በአራት ልጆች ጭንቅላት ውስጥ ጌታ አትሞ ነው ወደ ባቢሎን ምርኮ እንዲሄዱ ያደረጋቸው። በመጨረሻ ኃያሉ ንጉሥ ናቡከደነጾር እስኪማረክ ድረስ የጌታን ኃያል ክንድ እነዚህ ብላቴኖች ገለጹ። ልቡንም አሸነፉ። በዓለም አደባባይ እኒህ አራት ልጆች ምስክር ሆነው ቆሙ። በእርግጥ ንጉሥ ናቡከደነጾር እንደ ሌሎቹ ክፉ ንጉሥ ሆኖ አይታየኝም ለኔ። እንደ ፈርዖን አይነት ልበ ደንዳናም አይደለም፣ ድንጉጥ ነው። ቶሎ የሚሸነፍ ነው። ቶሎ የሚደነግጥ ንጉሥ ነው። ነገር ግን ንጉሥ ናቡከደነጾር አንድ ሕመም ነበረበት። ያን ሕመም ጌታ የፈወሰው
እንደንስሳ ሳር ካበላው በኋላ ነው። ንጉስ ናቡከደነጾር መልካም ጎን ቢኖረው ሁላችንም ያለን አንድ ችግር ግን ነበረበት። እሱም የመርሳት በሽታ የሚባል ህመም ያጠቃው ነበር። የመርሳት ስላችሁ የህክምናውን መርሳት ሳይሆን የመንፈስ መርሳት በሽታ ነበረበት። የሆነ ቦታ ላይ እግዚአብሔርን አድንቆ የነ ዳንኤልን አምላክ የማያመልክ ቤቱ የቆሻሻ የእድፍ መጣያ ይሁን ብሎ ከወሰነ በኋላ ትንሽ ይቆይና ይረሰዋል። የጌታን ክንድ ካወደሰ ካነሳሳ ካሞገሰ በኋላ ይረሰዋል። በናቡከደነጾር ውስጥ የራሴን ህይወት አያለሁ። ሲሰምርልኝ ሲሳካልኝ እማልቀኘው ቅኔ የለም፣ እማልገጥመው ግጥም የለም። ተወደስ ነው፣ ንገስ ነው፣ ክበር ነው። አሞጋግሳለሁ፣ አደንቃለሁ እግዚአብሔርን። ያ ግለቴ ግን ብዙ አይቆይም። ትንሽ ሲቆይ ይረሳል። ያንን ኃያል ክንዱን መጠራጠር ጀምራለሁ። በትንሽ ወራት ውስጥ ከከባድ ችግር እንዳወጣኝ ረስቼ ይህንንስ ችግር አልፎ ይሆን ብዬ እፈራለሁ። የናቡከደነጾር ህመም ዛሬም በእኛ ውስጥ አለ። ባለፉት ዘመናችን ድንቅ ያደረገውን ክንዱን በትንሽ ጊዜ ውስጥ እንረሳዋለን። ጌታ ያረገልንን ባንረሳ በእውነት የክርስትና ምን ያህል ከፍታ ደረጃ ላይ በደረስን ነበረ። ታዲያ ንጉሥ ናቡከደነጾር ዳንኤል ምዕራፍ 2 ላይ ያንን ህልም ዳንኤል ሲፈታለት እጅግ በመደነቅ ለዳንኤል ሊሰግድም ጀምሮ ነበር። በእውነት አምላካችሁ የአማልክት አምላክ ነው፣ የነገስታት ጌታ ነው፣ ምስጢር ገላጭ ነው ብሎ ከተናገረ በኋላ ምዕራፍ 3 ላይ ናቡከደነጾር ተቀየረ። ያንን ያሞገሰውን አምላክ ትቶ ትልቅ ምስል ለራሱ አሰራ። መጽሐፍ ቅዱሳችን ሲነግረን ወደ ላይ 60 ክንድ ወደ ጎን 6 ክንድ የሆነ ምስል በዱራ ሜዳ ላይ አቆመ ይላል። በእኛ ዘመን መለኪያ ስንቀይረው 60 ክንድ ማለት 18 ሜትር ማለት ነው። 6 ክንድ ማለት 2 ሜትር ማለት ነው። ስለዚህ 18 ሜትር የረዘመ ምናልባት ከዚህም ቤት በጣም ይበልጣል። በዛ ሁሉ ምስል የወርቅ ምስል አቆመ። ያኔ ነው የዱራው ትዕይንት የጀመረው። የዱራው ትዕይንት ዓለምን ያነቃነቀ ትዕይንት ነበረ። ያ የዱራው ትዕይንት በዘመናችን ከቅርብ ጊዜ በኋላ እንደሚደገም መጽሐፍ ቅዱስ ይነግረናል። በዛን ወቅት ታሪካዊቷ ባቢሎን ሰዎችን እንዲያመልኩ እንዲሰግዱ እንዳስገደደች ሁሉ በዘመናችን ደግሞ መንፈሳዊቷ ባቢሎን ያንን ታሪክ ልትደግም ከአፋፉ ላይ ትገኛለች። ታዲያ የመንፈሳዊቷን ባቢሎን ለማሸነፍ ልክ እንደነዚህ ዕብራውያን ምን ያህል ተዘጋጅተናል? ምን ያህል ተዘጋጅተናል? ዛሬ እያየነው ባለው ሐሳብ ከነዚህ ዕብራውያኖች ምን ትምህርት እንወስዳለን ብለን እንጨርሳለን። ምክንያቱም የነሱ ሕይወት ለእኛ ዘመን ላለነው እጅግ ይጠቅመናልና። ንጉሥ ናቡከደነጾር ያንን ምስል ካሰራ በኋላ ብዙ ሰዎች ተሰበሰቡ። መኳንንቶች፣ ሹማምንቶች፣ በጅሮንዶች። በጅሮንድ ማለት ግምጃ ቤት ኃላፊ ወይም ገንዘብ ያዦች ማለት ነው። አማካሪዎች፣ መጋቢዎች፣ አውራጃ ገዢዎች ሁሉ ተሰበሰቡ፣ ንጉሥ ናቡከደነጾር ላቆመው ምስል እንዲሰግዱ። ከዚያም በኋላ 6 አይነት ሙዚቃ ይለቀቃል። 6 አይነት፣ 7ኛው ደግሞ ዘፈን ነው። 6 አይነት ሙዚቃ 7ኛው ዘፈን ሆኖ ስትሰሙ እዚህ ላቆምኩት ምስል ትሰግዳላችሁ አላቸው።
ስለዚህ ንጉስ ናቡከደነጾር ሁለት ምርጫ ነው የሰጠው። ሁለት ምርጫ፣ መስገድ ወይም መሞት፣ ማምለክ ወይም መሞት። ምርጫው በጣም ጠባብ ነው። ሁለት ምርጫ ብቻ፣ ወይ ትሞታለህ ወይ ትሰግዳለህ። ሁለት ምርጫ። በህይወታችን እንዲህ አይነት አማራጮች የሚመጡበት ቀን እጅግ ቀርቧል። በአሁን ጊዜ በትምህርት ቤት ሰንበት ቢያስቸግረን ችግር የለም፣ ሌላ ትምህርት ቤት ቀይሬ እማራለሁ። መስሪያ ቤት በሰንበት ቢያስቸግረኝ ምናልባት ትንሽ ጊዜ በስራ ፍለጋ ልደክም እችላለሁ እንጂ ስራውን እቀይረዋለሁ፣ ችግር የለም። አንድ ቀን ግን ይመጣል፣ ምድር ሁሉ ለክርስቲያኖች ለሰንበት እውነት ለቆሙት እሾህ የምትሆንበት ቀን ይመጣል። ወይ ትሞታላችሁ ወይ ደግሞ ህጉን ወይ ስርዓቱን ትሽራላችሁ የሚባልበት ቀን ይመጣል። የሞት የሽረት ቀኖች ይመጣሉ። እነዚህን ሶስቱ ዕብራውያን የገጠማቸው ያ ነበር። ወይ ትሞታላችሁ ወይ ትሰግዳላችሁ። የእነዚህ ሰዎች እምነት በዚህ ላይ ያለውን በጣም እንድናተኩርበት ፈልጋለሁ። እንዴት ይህንን ከባድ ጊዜ አለፉት የሚለው ሁልጊዜ ጥያቄ ነው የኔ። እንዴት ንጉሥ ናቡከደነጾርን የመሰለ ንጉሥ ሳይፈሩ መቆም ቻሉ? አይደለም ንጉሥ ናቡከደነጾርንም ያህል የወረዳ አስተዳደር ሲቆጣ ያስፈራል። የቀበሌ ሲቆጣ ያስፈራል። የአንድ ድርጅት ኃላፊ እንኳ ሲቆጣ ያስፈራል። እንኳን ናቡከደነጾርን የመሰለ ዓለምን ያንቀጠቀጠ ክንደ ብርቱ ንጉሥ በዚህ ሰው ፊት ለመቆም ምን አይነት ድፍረት አገኙ? ምን አይነት እምነት ነው? የሚያስገርም እምነት ነው። አንድ መረዳት እረዳለሁ። ይህንን አይነት እምነት ያገኙት በአንድ ቀን አዳር አይደለም፣ በአንድ ሌሊት የመጣ እምነት አይደለም። ከእግዚአብሔር ጋር ካላቸው የጠበቀ የተለማመዱት ሕይወት የመጣ ነው። እምነት ልክ እንደ ዋርካ ዛፍ ነው። የዋርካ ዛፍ ባህሪው እጅግ ያስገርመኛል። የዋርካ ዛፍ ዓመቱን ሙሉ ለምለም ነው፣ ደርቆ አያውቅም። የዋርካ ዛፍ ዓመቱን ሙሉ ለምለም ነው። እኔ ባደግኩበት ግቢ ውስጥ የዋርካ ዛፎች ነበሩና ዋርካውን የምታዩት እዚህ ጋር ነው። የዋርካው ስር ግን ያለው በጣም ሩቅ ነው። እስከ 40-50 ሜትር ድረስ የዋርካ ስር ይመዘዛል፣ ይሄዳል። የሚገርማችሁ በመሀል ድንጋይ ቢያጋጥመው እንኳ ድንጋዩን ሰንጥቆት ያልፋል። ትልልቅ አለት እየሰነጠቀ አልፎ ነው ስሩን ወደ ውሃ የሚያደርሰው፣ ወደ ወንዝ፣ ወደ ፈሳሽ የሚያደርሰው። ስትቆርጡት ራሱ በቀላል አይቆረጥም፣ በጣም ጠንካራ ነው። ምክንያቱም ስሩ ጠንካራ ስለሆነ የእነዚህ ሶስቱ ዕብራውያን እምነት ልክ እንደ ዋርካ ዛፍ ነበረ። መሰረቱ በጣም ጥልቅ፣ በጣም ረዥም፣ በአንድ ቀን አዳር የተገነባ እምነት አልነበረም የያዙት። ዮሴፍን ሰይጣን በጶጢፋር ሚስት በኩል ሲዋጋው በወረወረበት ፍላጻ በቅስፈት ይመስላችኋል? አይ እግዚአብሔር እኮ ማመንዘር አይፈቅድም አይወድም ብሎ ያሸነፈው በቅስፈት አይደለም። ከልጅነቱ ከድሮ ጀምሮ ባከማቸው በጌታ ላይ ባለው እምነት ነው። እነ ዳንኤል የንጉሱን ምግብ ብሉ ሲባሉ እምቢ ያሉት በቅስፈት በወሰኑት ውሳኔ አይደለም። ከልጅነታቸው ጀምረው ከድሮ ጀምረው ባጠነከሩት እምነታቸው ነው። ምን ያህል ስራችሁን ሰዳችኋል? ሰይጣን ሊጥላችሁ ሲነቀንቃችሁ ከጌታ ጋር የጠበቀ ምን ያህል ስረ መሰረት አለን አላችሁ? እኔ ሁልጊዜ ያስጨንቀኛል። እግዚአብሔርን እማምነው እስከምን ድረስ ይሆን? እግዚአብሔርን የማገለግለው እስከምን ድረስ ይሆን?
ምንስ ከማጣ ይሆን ምንስ ከማገኝ ይሆን የሚለው ሊያሳስበን ይገባል። መሰረታችን እጅግ ጠንካራ ካልሆነ በቀር ሰይጣን በትንሿ ነገር ይጥለናል፣ አጣብቂኝ ውስጥ ከቶ ይጨፈልቀናል። ስለዚህ ስረ መሰረታችን እጅግ የጠነከረና ከጌታ ጋር የተጣበቀ ጠንካራ ሊሆን ይገባል። በዚህ ቦታ ላይ የሰይጣንን ሁለት ባህሪዎች እንመለከታለን። የመጀመሪያው ማባበል ነው። ማባበል እነዚህን ሶስቱን ዕብራውያን አልሰግድም ባሉ ጊዜ ንጉሥ ናቡከደነጾር ወደሱ ጠርቶ እንዲህ አላቸው። ምናልባት ትእዛዙን ስናገር አላደመጣችሁ ሊሆን ይችላል፣ ወይ ስርዓቱ አልገባችሁ ይሆናል። ስለዚህ አንድ ድል ስጣችሁ፣ ሙዚቃው ይመዘቅላችኋል፣ ለእናንተ ሲባል ለሶስት ሰው ሲባል ይደረግላችኋል። የመጀመሪያው የሰይጣን ዘዴ ማባበል ይባላል። ይሄ ነው ማባበል፣ ከጌታ ውጪ እንድትሄዱ ከሱ ፍቃድ ውጪ እንድትሄዱ ያባብላል። ክፉ እስኪጥል ድረስ አባባይ ነው፣ አፉ ቅቤ ነው። ያንን ነገር እስክታደርጉለት ድረስ ያባብላችኋል፣ በመልካም ቃላት ይሸነግላችኋል። ልክ ክርስቶስን ወድቀህ ብትሰግድልኝ ይህን ሁሉ ዓለም እሰጥሃለሁ፣ እባክህ ስገድ። ሰይጣን መለመን የቀረው እኮ ክርስቶስን፣ እችን ስገድልኝና የምድርን ሁሉ መንግስት ለምን ትሞታለህ? ለምን ትሰቀላለህ? በቃ በቀላሉ ልስጥህ፣ አንዴ ብቻ ስገድ፣ ምድር ሁሉ ያንተ ናት፣ አለቀ። ይሄ ማባበል ይባላል። ማባበል እስኪ ጥለን ድረስ ያባብለናል። የሳምሶን በብዙ ሴቶች መከበብ ጸጋው እስኪላጭ ነበር። ጸጋው እስኪላጭ፣ ክብሩን እስኪያጣ፣ መጨረሻ ላይ ለአይኑ እንኳ አልራራለትም። አውጥቶ ጣለው። ሰይጣን እስኪ ጥል ድረስ ያባብላል። በዚህ ብትሉት በዚህ ይላችኋል። ነገር ግን እላችኋለሁ መጽሐፍ ቅዱስ እንደሚል ዲያብሎስን ተቃወሙት ከእናንተም ይሸሻል ይላል። ማባበሉን አታድምጡ፣ ልክ እንደ ዮሴፍ ሽሹ፣ ሩጡ፣ አምልጡ፣ ሕይወታችሁን ታተርፋላችሁ። በህሊናችሁ ውስጥ ሰይጣን የቤት ኪራይ እንዲኖረው አንፍቀድለት። ከክፉ ሐሳብ ጋር አንሟገት። እንዲህ ባረገው አንበል። በዩኒቨርሲቲ ውስጥ አንድ የምትታወቅ ዘዴ አለች። ፈተናና እንቅልፍ ሲጋጭባችሁ የምትጠቀሙባት አንድ ዘዴ አለች። አንደኛ ፈተና ደርሷል፣ ተጨንቃችኋል። ሁለተኛ እንቅልፋችሁ መጥቷል። ስለዚህ እንዲህ ይደረጋል። በቃ አልጌ ላይ ሆኜ ላጥና ይላሉ። አልጌ ላይ ሆኜ ጋደም ብዬ ላጥና ይላሉ። በዩኒቨርሲቲ ያለፋችሁ ታውቁታላችሁ፣ በከፍተኛ ትምህርት። ከዛ ከላይ ይወጣሉ፣ ሃንዳውቱ ይያዛል። በነጋታው የምታገኟቸው ፊታቸው በሃንዳውት ተሸፍኖ ነው፣ ምንም ሳያጠኗት። አንዳንዴ ኃጢአትና እንቅልፍ ሲወስድ እያሳሳቀ ነው፣ እያባበለ ነው። ልክ እንደዚያ አረ ምን ችግር አለ ምንም አልሆንም አንበል። ኃጢአት ከሚሸትበት ቦታ እንፈርጥጥ፣ ከኃጢአት ጋር አንጫወት፣ በእሳት አንቃለድ። መጽሐፍ ቅዱስ የትም ቦታ ላይ ኃጢአትን ተጋፈጡት የሚል ቦታ የለም። ሽሽ ነው፣ ሩጥ፣ አምልጥ። ልክ እንደ ዮሴፍ እርቃኑን እንደሮጠው ሩጥ። በሱስ ተቸግረሃል? ሱስ የሚሸትበት ቦታ አትሁን፣ ሩጥ፣ አምልጥ፣ ትጠመዳለህ። ማባበል፣ የሰይጣን ማባበል። የመጨረሻው ማባበሉን እምቢ ስትሉ ማስፈራራት ይጀምራል። ከማባበል በኋላ ማስፈራራት ነው የሚጀምረው።
እነዚህን ሶስቱ ዕብራውያን አባበላቸው ግን የሚሆኑ አይደሉ። ስለዚህ የመጨረሻው እርምጃ ማስፈራራት ነው። እንቢ አላችሁ አዎ እሳት ውስጥ ተጣላላችሁ። ደግሞ ተራሳት አይደለም 7 እጥፍ እንዲነድ አድርጎ ወደዚህ እሳት እንዲጣሉ ናቡከደነጾር በጣም ተቆጥቶ ተናገረ። እነዚህ ሰዎች ግን ቢያድነንም ባያድነንም ላቆምከው መስል በፍጹም አንሰግድ ብለው መሰረታቸውን አጸኑ። ስር የሰደደ እምነት። ስለዚህ ሐሳባችንን ወደ ማጠቃለል ስንመጣ ሰይጣን ያስፈራራል። እምነታችሁ ሲያድግ ፈተናውም እኩል ነው የሚያድገው። እስቲ ለምሳሌ አንድ ነገር አልሰራም በሉ፣ አላደርግም በሉ፣ ኃጢአትን አልፈጽምም በሉ፣ ፈተናው እናንተ ላይ ነው የሚወርደው። ይፈታተናችኋል፣ ፈተናውን ይጨምራል። 7 ቶን እሳት እንደተጨመረው 7 ቶን ፈተና ወደ እናንተ ይመጣል። ከጸናችሁ ያንንም ፈተና አልፋችሁ ለጌታ ክብር ትቆማላችሁ። ብዙ ክርስቲያኖች ለመለወጥ ፈልገው ለመለወጥ የማይፈልግ ሰው የለም። አብዛኛው ሰው መቀየር ይፈልጋል። ለመለወጥ ሀ ብሎ ሲጀምር ግን የመከራ ጎርፍ እንደ ባህር ይሰደድበታል። ከክፉ ፈተናው ይጨምራል። እግዚአብሔር አምላክ ግን የተመሰገነ ይሁን። ኃጢአት በበዛበት ጸጋው ይበዛል። ፈተናው ባንገዳገደን ወዮ ልወድቅ ነው ባልንበት የጌታ እጅ ይሰደድልናል። ስለዚህ በማስፈራሪያው አንደንብር አንደንግጥ። የሰይጣን ትልቁ ችሎታው ማስፈራራት ሲሆን የኢየሱስ ትልቅ ችሎታው አድርጎ ማሳየት ነው። ሰይጣን ያስፈራራል፣ ጌታ ግን ይሰራል። ስለዚህ የሚሰራውን ጌታ በማመን እምነታችንን ልናጠነክር ይገባል። በመጨረሻም በእሳት ውስጥ ተጣሉ። ነገር ግን ያ እሳት መሞቻቸው ሳይሆን የሰንሰለታቸው መበጠሻ ሆነ። ችግሮቻችን ጋር እግዚአብሔር አብሮ ካለ እነዚያ ችግሮች የእስራታችን መፈቻ መበጠሻ ነው የሚሆኑት። ጌታ ባለበት መከራ ይሻላል፣ ጌታ በሌለበት ተድላ ከሚሆን። ጌታ አብሮን ካለ ልክ እንደ ዮሴፍ እስር ቤት ስንገባ አብሮን ይገባል፣ ስንሰደብ አብሮን ይሰደባል፣ ሲፈረድብን አብሮን ይፈረድበታል። ያለ ጌታ መሆን ግን ለጥቂት መመቸት ለዘላለም ግን መጥፋት ነው። ስለዚህ በዚህ ምሽት በዱራው ትዕይንት የሰይጣንን ማባበል የሰይጣንን ዛቻና ማስፈራሪያ ጆሮ ዳባ ለበስ ብለን በጌታ ብርታት በጌታ ጥንካሬ በሚገጥሙን ፈተናና ዝለቶች ሁሉ በጌታ እየበረታን እየታደስን ቀጣዩን ዓመት መዝለቅ የምንችልበት እንዲሆን ጸሎቴ ነው፣ ምኞቴ ነው። ወደዚህ የመጣችሁትን ሁሉ እግዚአብሔር ይባርካችሁ። የዚህን ምሽት ክፍለ ጊዜያችንን እንጨርሳለን። በነገው ምሽት የመጨረሻውን የምሽት ክፍለ ጊዜያችንን የምናደርግ ይሆናል። ለዚያ ጌታ በሰላም ያብቃን። የዚህን ፕሮግራም በመጸለይ እንጨርሳለን። ክብርና ምስጋና የሚገባ ሕያው አምላካችን ሆይ ለዘመናት ሁሉ የሚጠቅም መልእክት በቃልህ በኩል ስላስቀመጥክልን እናመሰግናለን። ክንዳችን የላላ ጉልበታችን የሚብረከረክ ወዲያ ወዲህ የምንውተረተር ከእምነት ማማ ላይ እየወደቅን እየወረድን የምንጠፋ እምንስት እምንርቅ ከፈቃድህ አንተ ግን እንደ ብርቱ ሁሉን ቻይ ሆነህ ሳለ ዝቅ ብለህ ከፍ ስላረከን ከሞት ጥልቀት ወደ ሰማይ ምጥቀት ስላወጣህን እናመሰግናለን። በዝለታችን ስላልሳቅህብን በወድቀታችን ስላላሾፍክብን የርኅራኄ ድምፅህን ግን አውጥተህ የፍቅር ክንድህን ግን ዘርግተህ ወደ አባትነትህ ጉያ ወደ መልካምነትህ ከፍታ ስላወጣህን እናመሰግናለን።
በእነዚህ ጀግኖች በእምነት ጀግኖች ለህይወታችን የሚሆነውን ስንቅ ስለሰጠህን ተመስገን። በህይወታችን ሰይጣን እያባበለ በሚያጠፋን እያስፈራራም በሚያወጣን ሁሉ እንድታጠነክረን ማባበሉን እንዳንሰማ መቃወም እንድንችል ህይወታችን በአንተ የጠነከረ የበረታ እንዲሆን እንጸልያለን። ያለፉት አባቶች በጽናት ያንን ሁሉ ተሻግረው ይህንን እምነት ለኛ አስረከቡን። እውነትን ሳይሸጡ ለእውነት ለመሞት ፈቀዱ ወደዱ። ዛሬ በእነሱ ደም ላይ ቆመን አለን። ጌታ ሆይ ያን መስዋዕትነት የተከፈለበትን ጽናት፣ ያን ህይወት የጠፋበትን እውነት እምነት በቀላሉ ተፍረክርከን ተብረክርከን ለጠላት እንዳንዳረግ ለክፉም እንዳንሰጥ በመላ ህይወታችን ዝለታችንን የሞላነን ሁሉ ከእኛ እንድታነሳው እንማጸናሃለን። ባለፈው በነበረን ድካም ወደ ቀጣዩ አንሻገር። ባለፈው በነበረን ዝለት ወደ ቀጣዩ አንለፍ። በብርታታችን ላይ ብርታት ደምረን በስንፍናችንም ላይ ደግሞ ቆራጡነን አራግፈን ጥለን ለአዲስ ማንነት ለአዲስ ህይወት የምንበቃ እንድንሆን ጸጋ ያግዘን። ምሽቱን ስለባረክልን ተመስገን። አሁንም ደግሞ ወገኖች ሁላችን ከዚህ ስንወጣ ሳለ እግሮቻችን በአንተ የተጠበቁ ይሆኑ። በደህና ገብተን ደግሞ የታየ እንደገና በነገው ምለት እንድንገኝ በህይወት በጤና በሰላምህ ጠብቀህ እንድታመጣን ለመንህ። ልመናችንን ስለሰማህ ተመስገን። ክብር ምስጋና አምልኮና ውዳሴ እግዚአብሔር ይባርካችሁ። መልካም አዳር። Hope Channel Ethiopia. Some
የምነቴ ጀማሪ ኢየሱስ የምነቴ ፈጻሚ ኢየሱስ የሕይወቴ ጀማሪ ኢየሱስ የሕይወቴ ፈጻሚ ኢየሱስ አንተን ብቻ ያየው ሁልጊዜ መኖር ይሻለኛል በቤት አንተን ብቻ ያየው ሁልጊዜ መኖር ይሻለኛል በቤት መሪነ ለሕይወቴ ጌታ ደግፉ ጌታዬ በርግታ ጸናለ ጌታዬ ቅጥቅጥ ሸንበቆና ተሰብረም የሚጤስን ጧፋታ ተፋም ቸርነት በሕይወት ያኖራል ደግነት በቤት ያጸና እስከዛሪ ድረስ አላፈርኩም ጌታ ተሸክመኛል አንድም ሳትሰለቸኝ ሳስል አንዳፍታ አንተን ተጠግቼ እስከዛሪ ድረስ አላፈርኩም ጌታ ተሸክመኛል አንድም ሳትሰለቸኝ Cantalina manna legnina
ካንተ ሌላ ማናለኝና ካንተ ሌላ ስንቱን አለፍኩ ከርሱ ጋር